ስነስርዓት ይኑርሽ ጫማን ላሳከም ነው የሚባለው ዴ ስሚ ላለፉት 30 አመታት በመላ ሀገሪቱ ከሰሜን አሜሪካ እስከ ደቡብ አፍሪካ ከቻይና እስከ ኮት ዲቮር ለጥቁርት ያለሽ ለነጭ ለጃፓንት ያለሽ ለአሜሪካዊ ለረጅም ለአጭር ያለሽ ያልሰራሁለት የሰብዘር ያልተሰራ የጫማ አይነት የለም አባቴ እንዳትሰደድ ሰድበ ለሰዳቤ ሰጣቸው ራስክ ነክ ጥሩ ነገራቸውን ማውራት እየቻልክ ምን መጥፎ መጥፎ ነው ያሰራሃል ለፈታሽ ወንድ ነህ በግድ ልትኖሪ ነው በግድ አላኖርህ እኔ ፈቅጄ ፈታለሁ አንተ ግን አፈታለህ እፈታሻለሁ እኔ ከዚህ በኋላ እናንተ እዚህ ቁጭ አድርጌ ለሁለት ላውያይ አልችልም ስለዚህ አንዳችሁ ውጭ ትቆያላችሁ አንዳችሁ አባውራ ሰርቶ ካመጣ ጓዳውስ ጉድጉድ ብሎ የማዘጋጀት የማንፈታ ይሄው ጓዳውን ማየት ይቻላል አንድም የጎደለ ነገር የለም ካመጥስ ካመጥ አፈር አፈር የሚል ሽሮ ነው ምን በለው ገባ ብሎ መስራትና ጓዳውን እንደሆነ የመኝታ ቤት ካል ታግባለ ምን ይጠረስ ነው የምትለኝ ዊዜት ዊዜት በማንኛውም እድሜ ክልል ብትሆኑ ምላሳችሁ እንደሆነ ያው ምነው አንቺ ውሾን ያነሳ ውሾ ይሁን ተባብለን እ ምነው በላይ ነሽ በላይ ላይ ታንኪድ ሴትዮ ታንኩ ሁሉ ከባድ ስራ ላይ ነው ዴ ካልሆነ በቃ ሌላ መግደያ ፈልጊ በዚያና ተን ብየገላግላለሁ